የዩናይትድ ስቴትስ ምክትል ፕሬዝዳንት ካመላ ሐሪስ በነፍስ ገዳይ ጥይት ህይወታቸው ላለፈው የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ዛሬ ክብራቸውን ገልጸዋል። ቻይና ጡንቻዋን ያጠናከረች ባለች ወቅት ዩናይትድ ስቴትስ ጃፓንና ደቡብ ኮሪያን እንደ ቁልፍ አጋር እንደምትመለከትና ትልቅ ዋጋ እንደምትሰጥ በአጽንኦት ለመግለጽ ምክትል ፕሬዝዳንቷ በቀጠናው የሚኖራቸውን ጊዜ ይጠቀሙበታል ተብሏል። ካሜላ ሀሪስ ስለ ጉብኝቱ እንዲህ ይላሉ በጃፓንና በዩናይትድ ስቴትስ መካከል የሚኖረው ህብረት በኢንዶ ፓስፊክ ቀጠና ለሚኖረው ሰላም መረጋጋትና ብልጽግና የማዕዘን ድንጋይ የሚያኖር ነው ብለን እናምናለን ይህ ቅድሚያ የምንሰጠው ጉዳይ ነው ምክንያቱም ሰላምንና ብልጽግናን በተመለከተ የአሜሪካን ህዝብ ጥቅምን የሚያስከብር ነው ብለንም እናምናለን የጃፓን ህዝቦችንም እንዲሁ ምክትል ፕሬዝደንት ካመላ ሃሪስ ዩናይትድ ስቴትስ ለቀጠናዋ ያላትን ትኩረት ለማስረገጥ ደቡብና ሰሜን ኮሪያን የሚለየውና ከወታደራዊ ኃይል ነፃ የሆነውን መሬት ሐሙስ ይጎበኛሉ። በእንደ አውሮፓን አቆጣጠር 2019 የቀድሞው ፕሬዝደንት ዶናልድ ትራምፕ ቦታውን ከጎበኙ ወዲህ የካማላ ሃሪስ ሁለተኛው በከፍተኛ ባለስልጣን የተደረገ ጉብኝት መሆኑ ነው። ሰሜን ኮሪያ ዩናይትድ ስቴትስን በተንኳሽነት ተወነጅላለች። ኪም ሶንግ በተመድ የሰሜን ኮሪያ አምባሳደር ናቸው ዩናይትድ ስቴትስ ሰሜን ኮሪያን የኒኩሌር ኃይልን በተመለከተ ህግ እንድታወጥ አስገድዳለች ይህም ከአሜሪካ የሚመጠውን ጠላትነት ለመመከት ነው ባለፉት 30 ዓመታት በሰሜን ኮሪያ ላይ ስትከተል የነበረውን መጥፎ የሆነና የጠላትነት ፖሊሲ አሁን ያለውን ሁኔታ መፍጠሩን ዩናይትድ ስቴትስ በግልጽ ልትረዳ ይገባል ተንታኞች እንደሚሉት በዩናይትድ ስቴትስ እና ደቡብ ኮሪያ መካከል መቀራረብ በመኖሩ ሰሜን ኮሪያ ደስተኛ አይደለችም ክሪስ ጃንስቶን በአንድ አለም አቀፍ ጥናት መካከል የጃፓን ጉዳይ ኃላፊ ናቸው ሰሜን ኮሪያ ደስተኛ ለመሆኗን ገልጻለች ትችላለችም ባለፈው ሳምንት መጨረሻ ሌላ የባለስቲክ ሚሳይል ሙከራ አድርጋለች ተጨማሪ ሙከራዎችን በመጪዎቹ ሳምንታት እንደምታደርግ በሰፊው ይጠበቃል በዚህ ከደቡብ ኮሪያ ከአውስትራሊያ መሪዎች ጋር ውይይት በሚደረግበት ጉብኝት ወቅት አዲስ የሆነ ፖሊሲ ይፋ ይሆናል ብለው እንደማይጠብቁ ተንታኞች ይናገራሉ ክሪስ ጃንስቶን እንደሚሉት ግን ምክትል ፕሬዚዳንቷ ወደ እስያ የሄዱት አላማ አንግበው ነው አንዱ አላማ ጠቅላይ ሚኒስትር ኪሺዳንና ፕሬዝደንት ፕሬዚደንት ግንኙነታቸውን እንዲያሳድጉ ቀስ ብሎ ማበረታታት ነው እንደማስበው በዩናይትድ ስቴትስ ደቡብ ኮሪያና ጃፓን መካከል ቀጠናውን በተመለከተ በቁልፍ ጉዳዮች ላይ የሚኖር አንድነት እንደ እውነቱ ከሆነ ደግሞ ጠንከር ያለ መልእክትን የሚያስተላልፈው ካመላ ሃሪስ ተጨማሪ መልእክቶችንም ይዘዋል በዊልሰን መካከል ምክትል ዲሬክተር የሆኑት ሺሆኮ ጎቶ በአሜሪካ የመጀመሪያዋ ሴት ምክትል ፕሬዝዳንት የሆኑት ካመላ ሃሪስ በተለምዶ ወጋ ጠባቂ በሆነው አካባቢ አዲስ ነገርን ያስተዋውቃሉ ዋይት ከፋና ወጊ የኮሪያ ሴቶች ጋር የሚደረግ ስብሰባ ብሎ ይጠረዋል እናም ይህ ሴቶችን ማብቃት ለካማላ ሀሪስ የፖለቲካ ፍላጎት ቅርብ የሆነ ጉዳይ በመሆኑ ትኩረት ለማድረግ ጥሩ አጋጣሚ ነው ስሱና አስቸጋሪ የዲፕሎማሲ ስራ ገና መጀመሩ ነው ይህ የሐሪስ ጉብኝት እየቀጠለና እየተንተከተከ ወዳለው የሁለቱ ኮሪያዎች የግጭት ማዕከል ሐሙስ ይወስዳቸዋል ደቡብና ሰሜን ኮሪያን የሚለየውና ከወታደራዊ ኃይል ነፃ ወደ ሆነው መሬት ከሰሜን ኮሪያዋ መዲና ፒዮንግያንግ 38 ኪሎ ሜትር ርቀት ላይ ይገኛል